የሰው ልጅ ይሉንታውን ሲያጣ በቃ ከብት ነው የሚሆን፣ እልም ያለ ከብት። ጉማሬ ምን ማለት ነው? አንዳንድ ጉማሬዎች አላችሁ። ወንድም ያንተ ምን ልትሰራ የጉማሬ ቄጣዬ ይህ ታገኘ ነው ቄጣዬ የጉማሬ ስሬስሊ ወይኔ ጉዴ ፈላ። ብዙ ነገረኛ ሰዎች ስለበዙ ዘመኑን የዋጀ ግጥም ብለን ነው። አዎ እንግዲህ በጣም የሚያስቅ አይነት ነው ስድቦች ነው ያሉን። እኛ በጣም ነው የምናስቀው። ለማንኛውም እንግዲህ እስቲ ትኩስ ነገር ከዚህም ከዛ የሰበሰብኳቸውን ነገር ለእናንተ ይዤላችሁ ከች ብያለሁ። ውድ የኢትዮ ቤተሰቦቼ ሰላም ሰላም እላለሁ። ሰላማችሁ ብዝት ይበል እያልኩኝ እንኳን አደረሳችሁ። ደግሞ ያው እንግዲህ ቡሄን ከች ብሏል። እንግዲህ ያው የቡሄ ጨዋታዎችም ይኖሩናል። እንግዲህ ዘና ፈታ ብላችሁ እንግዲህ ይችን ነገር እንድታዩልኝና የእናንተን አስተያየት እንደተለመደው እንዲሁም ደግሞ ላይካችሁን አዲስ ለሆናችሁም ደግሞ ሰብስክራይብ አድርጉልኝ እያልኩኝ እንግዲህ ፕሮግራሜን ጀምርላችኋለሁ። ፈጠን ፈጠን እያረኩኝ ትንሽ ረዘም ያለች ነች። እየተዝናናችሁ ጨርሱልኝ። ወደ ፕሮግራማችን አብነት ባላ ሰንበት በተረምረም መጣው በላይፍ ሰበብ የጥበብ እየቀለብ እንዴት ነህ እንዴት ነሽ ሁሌ እዚህ ጋር በሽነሽ ደምቶሃል ወሬ ሰልችቶሃል ደክሞሃል አነቃቄ በስቶሃል ፈርተሃል ፖለቲካው ቢሮክራሲው ታክቶሃል አይደል ሳይቃጠል በቅጠል ላይፍና ስድድቡ ኑሮና ሽቅድድሙ እውንና ህልሙ ወጪ ላይ ገቢ ታች ምኞት ላይ ኑሮ ታች ጦርነት ውከቱ መሪና ሹፈቱ ዜና ሁሉ ሰፈር በሰፈር በሰፈር በጎጥና በዘር ጎራ መፈጣጠር እንስሳ በዛው መሰል ሀገሩ ሳር በሳር በዛው ሁሉ መንደሩ አንድ ፊቱ ለቷላ ሁሉ ነገር ሽቀላ በዚህ በዛ ድልላ ለቲክቶከር ስለላ አይከብድም አይከብድም ሁሉ ኖራ አይከብድም አይጠቅምም አይጠቅምም ሙዚቃ ሁሉ አይጠቅምም አይዘልቅም አይሆንም ሁሌ ለበጎ አይሆንም አይበጅም አይበጅም ቸልታ ነገ አይበጅም አይበጅም ምን ቆይ አንዴ ያዚን ምን ዴች ምናም ልገጨን እንደው ይሄን ማልቀበል አረ ነ ይሄን ከፈለክ ዴች ታውጣለህ እንዴ አረ በጣም ሼም ነው ግን ዴች እንዴት ሰው ያወጣል አረ ማዘር ሰው የሆነ ነገር ጨምሩበት አረ በጣም ነው አረ ዴች አመት አውደ አመት አንልም ምን አይደብረውም እንዴ እና ሆያ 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 ዛዶ ነገር ይጨሳል። ያው ብዙ ነገረኛ ሰዎች ስለበዙ ዘመኑን የዋጀ ግጥም ብለን ነው እንዴ ማይቆሳተሩ ከፈለጉ ደግሞ ሌላ ግጥም እኮ አለ። ሆያ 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 ዛማዶ አንድ ዲሽ እዚማዶ አንድ ዲሽ የኔ ማጋሸ ባንግላዲሽ ባንግላዲሽ ወይ አሜሪካ እኮ ቪዛ ከለከለች። አሁን እንግዲህ ውድ የዩቲዩብ ቤተሰቦች እንደተመለከታችሁት እንግዲህ ቡሄን በተለያየ አይነት መንገድ እንግዲህ ለማክበር እንግዲህ ሁሉም ህብረተሰብ ተዘጋጅቶለታል። እንደሚመቻችሁ እርግጠኛ ነኝ። በሚቀጥለው ደግሞ የበለጠ የሚያዝናና ነገር እንደሚወጣ እርግጠኛ ነኝ። እሱን ከች አረግላችኋለሁ። ለአሁን እስቲ ወደሚቀጥለው ደግሞ እንሂድ። አገኘው ሸበላ አረግ የምትመስል ገና ጠጋብ ያንዴ ሳጫውታት ታወርድ ቢጀመረ ስድውነን ማት ምን ባል ተናገር ኮይ ባል እንቀለቀል ለአምሳ ሳንቲም ፍቁር ያስወስር ስቃጠል በጦመኝ አንጀቴ በለተ ጉዳዴ 47 ስድብ ሰደበች ባንድ አቤት አቤት አረ እንደ አቤት ቁራሌው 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 ተመዝግቢያለው
አፈቅራለሁ። ድሃ በፍጹም ሊያደርጋቸው የማይገባ አምስት ነገሮች። አንደኛ፣ ምንም አይነት ጦርነት ቢነሳ የሚወድምብህ ንብረት የምታጣው መሬት ወይም ቤት ስለሌለ በጦርነት አትሳተፍ። የቻልከውን ያህል ሸሽተህ ጦርነት የሌለበት አካባቢ ላይ ኑር። ኢትዮጵያም ኖር ኬንያ፣ ድሃ እስከሆንክ ድረስ መብትም ሀገርም የለህምና ራስ ላይ አተኩር። ንብረትና ሀገር ያላቸው እንዲዋጉ ተውላቸው። ሁለተኛ፣ በፍጹም ጆሮህንና ሐሳብህ በየትኛውም ወገን ለተሰለፈ ፖለቲከኛ አትስጥ። በአንተ ላይ ተንጠላጥሎ ከእርሱን መሙላትና ነገ ስልጣን ሲይዝ ሊረጥ ለሚፈልግ የዚህ ሀገር እከካም ፖለቲከኛ አይደለም ደምህን አይነ ምድርህንም ልትሰጠው አይገባም። ሶስተኛ፣ ለሃይማኖት ተቋማት መገንቢያ ለሃይማኖት መምህራን ድጋፍ በሚል ሰበብ ካለኝ ላይ ብሰጥ ይባረክልኛል እያልክ ለፍተ ያገኘኸውን ትንሽ ገንዘብ በፍጹም አትስጣቸው። ፈለጣቸው ካስጨነቀ የምታመልከው አምላክ ይስጥህ እንጂ እኔ ከየት አመጣለሁ በላቸው። አራተኛ፣ ተቃውመህ የምትቀይረው መንግስት ደግፈህ የምታነግሰው ፖለቲከኛ የለምና ከድጋፍም ሆነ ከተቃውሞ ፖለቲካ በቻልከው አቅም ራቅ። ፖለቲካዊ ወሬዎች ሲነሱብህ መልስ ምን አገባኝ ብቻ መሆን አለበት። ወዳጄ፣ ፖለቲካ ለፖለቲከኛው መተዳደሪያው ነው። እስኪ አይምሯችሁ ውስጥ ያለውን ፖለቲከኛ አስቡት። ፖለቲካውን በቃኝ ቢል ሌላ መተዳደሪያ ሙያ አለው? በፍጹም የለውም። አምስተኛ፣ ገንዘብ ባይኖረኝ ጤና አለኝ ኢሪሪም አራራም እያልክ ድህነትህን አትኩራራበት። ድህነት ጥረግረ ያገኘው የልፋት ውጤት አስመስለ አትመጻደቅበት። ድሃ እስከሆንክ ድረስ የምታጣው ነገር የለምና ውሳኔዎችን ለመወሰን አትፍራ። ከዚህ በላይ ኪሳራ አይደርስብህም። ለመለወጥ አጋጣሚዎችን ሁሉ ተጠቀም። ሰላም ይብዛል። ሻሎም ወገኔ። አንድ እውነት ልንገርህ፣ በአሁን ሰዓት የኢትዮጵያ ፖለቲከኛ ድንበር ተደፈረ እያለ የጦርነት ነጋሪት እየጎሰመ ጥይትና መሳሪያ ያቀብልሃል። የኢትዮጵያ ባለሀብት ደግሞ በገንዘቡ ምግብ ሚጠጣ ያቀርብልሃል። ስትወርቅ ግን አነሳ ማንንም። የሚያሳዝነው የኢትዮጵያ የሃይማኖት አባቶች ሳይቀሩ ወጣቱን መርቀው ወደ ጦርነት ይሸኙታል። ሲሞት ፍታት አደርጉለት፣ ሲሞት ዱዓ አደርጉለት። ደሃ የኢትዮጵያ እናት ግን እድሜ ልኳን ታለቅሳለች ለልጇ። በመቃብር ላይ አፈር እየረጨች ታለቅሳለች። አይኗ እስኪጠፋ ድረስ ታለቅሳለች። የተጎዳ ወጣት ደግሞ አካል ጉዳተኛ የሆነ ወጣት ደግሞ መንገድ ላይ ወጥቶ ሲለምን ማንም አባከና ዞር ብሎ ያው ማንም ይሄንን ተረዳ። ወዳጅ ፖለቲከኛውም ጦርነቱ ካለቀ በኋላ ወደ ስራው ተመልሷል። ያ ባለሀብቱም አንተ ያስከበርክለትን ድርጅት ተመልሶ ይመራዋል፣ ቢዝነሱን ይሰራል። አንተዛ ተጎርተ መተህ መንገድ ላይ ወድቀህ ስትለምነው፣ መስራት አቅቶ ስትለምን፣ ውሃ መጠጫ ስትለምነው፣ በመኪናው ጎማ ውሃ እየረጨብህ ያልፋል። ፖለቲከኛውም ቤት አጥተህ ሜዳ ላይ ወድቀህ ዘመድ አዝማድ ወገን የአካባቢ ህዝብ የሰራልህን ደሳሳ ጎጆ ለልማት ይፈለጋልና ያፈርስብሃል። በጣም ትክክል። አየህ፣ ቤተክርስቲያን ስር እንዳትጠጋ ቤተክርስቲያንን ቀድመህ በዲሽቃው በመሳሪያው አፈራርሳታል። ወጣቶ ይንቃ፣ ሚሻለን ፍቅር እንጂ ውጊያ አይደለም። ከውጊያ እንመለስ እባካችሁ። ትላንትና ያሳለፍነው በትግራይ ላይ ብዙ ወጣቶችን አጥተናል። ከመከላከያው ብዙ ወጣቱን አጥተናል። ብዙ ሰራዊት አጥተናል። ዛሬ ደግሞ በአማራውና በመከላከያው ስንቱን ወጣት እናጣው ይሆን? ስንቷ እናት ታለቅስ ይሆን? የስንቷ እናት አይኒ ሞጮሙጭ ይሆን? ስንት ቤተ ክርስቲያንና መስጊድን ታፈርሱት ይሆን? አናቅም። ስንቱን እንደምናፈርሰውም አናቅም። አያችሁ፣ ቤተ ክርስቲያንና መስጊድን በዚህ በተልካሻ ፖለቲካ ምክንያት እያፈረስን ፍቅራችንን ስላጣን ዛሬ ትውልድን የሚያመክን ግብረ ሰዶም ወደ ሀገራችን በንቀት ገብቷል። በንቀት ምንም አመጡም ተብለን ማለት ለልባቸው እየሆኑብን ነው። ይሄ ሞት ነው ለኛ። ይሄ በዚህ በቃ ተቀብረናል፣ ሞተን ራሱ ተቀብረናል። እና
ሁላችንም ፍቅር ይሻለናል እባካችሁ እባካችሁ ወደ ፍቅር እንመለስ ምንም አይጠቅመን እሄ አንድ አስተዋዋቂ የመድረክ አስተዋዋቂ አለ በኋላ የኢትዮጵያ አክቲቪስት የኢትዮጵያ ፖለቲካ ተንታኝ ኢትዮጵያ ኢዝ አንፌትቡል በአለም ላይ በአፍሪካ ውስጥ በየትኛውም አገር ዲያቆን እየተነሳ ፊደል ያልተማረ ምንም የማያውቅ ሰው ፖለቲካ የሚተነትንባት አገር ኢትዮጵያ ብቻ ነች። በጣም ትክክል ትክክል ነው ያለው። ዛሬ ጊዜ በጣም የተቸገር ነው ይሁን በሚዲያ ላይ ማንንም ሰው ትንሽ ንግግር አደረገና ትንሽ ከፍ ካለ ታማኝነቱ በሙሉ በሱ ነው የሚጣለው። ስለዚህ ሌሎች አንዲት ነገር ሰላምን ፍቅርን ቢሰብኩ ማንንም የሚሰማቸው የለም። ዛሬ ጊዜ ሁላችንም ያጣነው ደግሞ ፍቅር ነው። ፍቅር በሚንልበት ሰዓት ደግሞ በጣም እንዲው የሚያንገሸግሳቸው የሚያቅለሸልሻቸው ሰዎች አሉ። ለምን ፍቅር የሚለው ቃል ተነሳ በሚል ማለት ነው። ማይቀር ነው ምንጊዜም የሚነሳ ነው። በአገራችን ውስጥ አሁንም ሰላም እንዲኖርልን የሁላችንም ምኞት ነው። በከተማ ላይ በተለይ ያለን ህብረተሰቦች ማለት ነው። ስለዚህ አንዳንዴ ይሄንን አይነት ነገሮች አቀርባለሁ። ስለ ፍቅር፣ ስለ ሰላም፣ ስለ አንድነታችን ነው እንጂ እኔ ማቅረብ የምፈልገው ለየት ያለ አይነት ፕሮፓጋንዳ ውስጥ ወይም ፖለቲካ ውስጥ ምገባ ሰው አይደለሁም። ምን ጊዜ ይሄንን በዚህ አጋጣሚ ልነግራችሁ ወዳለሁ። ወደሚቀጥለው እንሂድ። የሰው ልጅ ይሉንታውን ሲያጣ በቃ ከብት ነው የሚሆን። እልም ያለ ከብት ጉማሬ። አንዳንድ ጉማሬዎች አላችሁ ልክ ስልጣሬ የሚመስል I don't care ብለ ዚፕን ህዝብ በተሰበሰበበት መሃል ላይ ግንድና ግርግዳ ባየ ቁጥር እግርን ዚፕን ከፍተ በኩራት ይሄንን ህዝብ በከለር ስክሪን ያየው ዚፕን ትከፍትና ወደ ታች አርግ ምጅርጥ አርገ ልክ ኩራት እኮ ባንክ ገብተ millions of dollar ከምታወጣ ነው የሚመስለው ከባንክ እኮ ቀብረር ብለ ቀዝቡ በጣም በሚገርም ሁኔታ ነው የሚናገር በጣም ፎሾ ፎሾ በቃ ታርገፈግፈዋለ እንደ ጎጃም እስክስታ በለው ነው በቃ ለጽድቅ እኮ የምትኖር ነው የምትመስለው በቃ እያጠጣህ እጽዋት እጽዋት ውሃ እያጠጣህ እኮ ነው የሚመስለው ምን አይነት ወራዶች ናችሁ በባሪያ ደግሞ ሰው ሲመጣ ሰንዬ ቆይ አንዴ አንዴ ጠብቂኝ ብለህ ታንፎሽ ፉሽዋለህ በቃ ታዝረከርኳል ከዛ ትዘጋዋለህ እንዴ ብለህ ምትዘጋዋለህ ትዘጋውና ከዛ በኋላ ያለው ፓርት ነው ቢያስጠል ጸያፎች እንዳንተ ድጥራ ሲሆንክ ሰው ትመጣለህ አርግፍግፍህ ከዛ ልክ ቫዝሊን እንደሸና ሰው እጅ ላይ ትቀባባዋለህ ነው የሚባለው በጣም ያስጠላል ትጠራርጓለህ አንቺስ ራሱ ቆይ አንዴ ሲልሽ ወደዛ ሄዳት ይውብድ በይሉንታ ተሸብበሽ ቦርሳሽን ይዘሽ ጥግጋ ሆነሽ ምትጠብቂው ምን አይነት ሰው ነሽ አንቺ ራሱ አታዋርጁም እንዴ አንተ ምን አይነት ጸያፍ ነህ ሊመጣ ጠራርጎ ቫዝሊኑን እጁ ላይ የሽንት ቫዝሊኑን ጠራርጎ ሰንዬ እያለ ይመጣል የዛኔ አንቺን ማየት አምላኬ ወይ በቃ ሰማዕት አድርገኝ ውሰደኝ እንደው ጉንዳን አርገኝ አልታየው አይንሽን ብልጭ ድርግም እያደረግሽ ህልም ነው በለኝ አንቃኝ ከዚህ ጉድ የሰሩት ራዳሽን ከምታወርጂ እንደዚህ አይነቱን መናኛ የሰው ዝቃጭ ልኩራት ነግሪው ይኸውልሽ ወንድ ልጅ ቁርአንም ሆነ መጽሐፍ ቅዱስ መክሮት ያልተመለሰ ቢያንስ አንቺ ሽምቅቅ ስታረጊው ነገ አንቺ ፊት አይደግሞ አያደርገው ይሰማቸዋል። እናንተ ሴቶችን ይሰማል። ምን አለ ብታግዥን ትውልድ ይዳን ይዳን በቃ በበሽታ አድለቅ በስንቱ ንጎዳ በየሳምንቱ ሳይነስ እያያዘሽ አይንሽ የበርበሬ ሱቅ ከሚመስል ይሄን የሰው እንሽላሊት ልኩራት ጋር አታስገቢው። አግዥን በቃ አግዙን አግዙን። አንተ የሰው ኪሳራ የሰው ሙት እንደው አንተ ሰው አይደለህ ስልጣኔ ብለህ ጸጉርህን ቫዝሊን ተቀብተህ ፍሪዝ አርገህ በስንት መከራ እህት አረብ ሀገር ታግላ የላከችልህን ሽቶ ተቀብተህ መውጣት አይደለም ንጽህና የራስ ብጻ ንጽህና አይደለም ዋን አከባቢን አጽራ። እኔ አሁን ምን እንደምል አላውቅም። እንዳልናደድ የጉማሬ ቂጣ ላይ ነው እንዳልደሰትም የጉማሬ ቂጣ ላይ ነው።
እኔ ግን እየሳሰበኝና ነው አይደለም ነው አይደለም ይመስላል አይመስልም ውስጥ አልከባም በዚህ ጊዜ አሁን እኔ ስንት ሐሳብ አለብኝ ግን ወንድም ያንተ ምን ልሰራ ይጉማርቅ ይጣየክ ይታገኘው በጣም ነው የምትገርመው አባባላው በጣም ደስ ይላል ምንድን ነው መሰራው የጉማሬቄ ተሰር እንዴት አየው ውስጥ ገብተ ባርስ ገብተ ነው ጥታየክ የጉማሬ ስሬስሊ ወይኔ ጉዴ ፈላ እና ነው ቂጤ ማየት ፍላጎትክ ይሄ ደግሞ በአገራችን ላይ የበዛው እንግዲህ የሌብነት ነገር ነው። በየጊዜው አንዳንድ ነገር ከተጠበ አረጋግጥ ያው አንዱ ሳነች ተሰርቀ አንዳንድ ነገር ያቀርባል ያው የተሰረቀው በሙሉ ይሄው የተሰረቀው ንብረት እንዳለ ተመልከቱ እንግዲህ ቤተ ክርስቲያን ውስጥ ነው እንግዲህ ያው ይሄ ሁሉ ከመእመናን ከሳሊ ተመረጥ ግቢ ውስጥ የተሰረቀ ነው ተመልከቱ እንግዲህ ወዴት ይደረስ እንግዲህ ነገር በጣም ነው የከፋ ያሳዘነ ያለው አሁን እንግዲህ እንደተመለከታችሁት የሽንቱም እንግዲህ የሌባውም በጣም የሚገርም አይነት ነገር ነው እንግዲህ ይቀርበልን እንደሚመቻችሁ እርግጠኛ ነኝ ከእናንተ የሚጠበቀው እንግዲህ ለነዚህ አይነት ነገሮች ኮሜንት መስጠት ነው እንግዲህ እንደተለመደው ደግሞ ያቺ የተለመደችዋል ላይክ ማድረግ ነው ይያልኩኝ እስቲ ወደሚቀጥለው እንሂድ ስንቶች ናችሁ የደከማችሁ የዛላችሁ የሰበሰባችሁ መብላት ያቃታችሁ የበላችሁ መጥገብ ያቃታችሁ የለበሳችሁ ሞገስ ያጣችሁ እየተኛችሁ ማረፍ ያቃታችሁ እየሰራችሁ ማትረፍ ያቃታችሁ አስተካክሉ እንግዲያው እሱ ውስጥ ቆል ያላችሁት አቅጣጫ አስተካክሉ አስቀድማችሁ የእግዚአብሔር መንግስትና ጽድቅ እሺ ቀድሚያሱ ጌታ ሌላውስ ሌላ ሁሉ ምንም ያርግን እንድታስተዳድር እግዚአብሔር ይጨምራል እንድትሰራ እንድታስተዳድር እግዚአብሔር ይጨምሩ በትክክል ሰው ሲኖር የሚሸለመው ሽልማት ነው እሱ ሄደሽም ሱቅ ምርቃት ምናምን ለተጣላለ እንዴ ዋና ሳትይዝ እንዴ አሁን እኔ ኢትዮጵያ ውስጥ ሰው ይኖር ይሄ ከጠፋበት በጣም የመጨረሻ ሰይጣን ላይ ተቀምጦብሃል ማለት ነው ቁጭ ብሎ ድፍፍን አርጓል ማለት እንዴት ነው እዚህ አገር ሌላ ነገር እንዴት ተስፋ ይደረጋል እንዴት በሌላ ነገር ሰው ስለመኖር እንዲያስባል ሰው እንዴት ስለሮጠ ኖራለሁ ብሎ ያስባል ሰው እንዴት ስለሰበሰበ እሞላለሁ ብሎ ያስባል ወገኖቼ የሚሞላን አንድ ነው እሱም የሰራዊት ጌታ እግዚአብሔር ብቻ ነው ጫይን ጨርሻለሁ ለማን ብዬ እኖራለሁ ታክቻለሁ ሰልችቶኛል በቃ ተስፋ ቆረጥኩ በቃ የኔን ህይወት አንዱ ዘርቶ ለምርት ሲያበቃ ባልፈጠር በዛው በቀረው የምለው ለካስኔ ሩጬን ጨርሻለሁ ምን አለበት ላንዱ ብንሆን በንበዛለት እንደ ጉንዳን መኖር ብንችል ተቻችለን ሳልፈጠር በዛው በቀረው የምለው ለካስኔ ሩጬን ጨርሻለሁ ባንድ ዓለም ውስጥ ሁለት ምድር ያንዱ ምድር የከዳችሁ ሰው ማሆኑን የቀማችሁ በየቀኑ የምትወጋው ህይወት ነው ያለችው በአንዱ ምድር ደግሞ ወርቅ ተሸክሞ መድረስ እየቻለ ከጎኑ ቁጭ ብሎ ከላይ ሆኖ ብዙ ላይ ርቅ በአንዱ ምድር እሱ ሲስቅ ደስ እንዳለው ሁሉም አለው ግን ሲመጣ ሞት ቃሉ ነው የዚቻለ ጉዷ ብዟ ከገቡባት አያልቅም መዘዟ ታዲያ ነክቶ ለሚመሸው ኡነት ለሚሸሸው የሰበረ ጎኑን መቼ ነው የሚታሸው ሩጬን ጨርሻለሁ ሰልችቶኛል በቃ ስፋ ቆረጥኩ በቃ የኔን ህይወት አንዱ ዘርቶ ለምርት ሲያበቃ ባልፈጠር በዛው በቀረው የምለው ለካስኔ ሩጬን ጨርሼ ነው ኮባ ነበር ልብሱ ሰው ሲመጣ ለነብሱ ታዲያ ተነጣጥቀን ማንነትን ተተን ጥላቻን አስፈተን በሰራነው ገንዳ ተተክ ያስገብተን ሬሳ ረክተን ገንዘብን አምልከን ለሰራነው ጥፋት ዋንጫ ነው የሚገባን ወንድሜ በደንብ አርገስማኝ እዚህ ምድር ላይ ሰውን እስከተፈጠርክ ድረስ ተመኔ ጣላት አለ መልካምን ብትሰራ
መጥፎን ብትሰራ ጣላት አለ ምን አገባ አንተ ስትወድ ከልብህ ውደድ ለሰው ልጅ መልካም ሁን ነገር ግን የዛሬ መልካምነትን የዘራከውን የምታጭደው በላኛው ቤት ብቻ ነው መልካም ሰርተ መልካም ላይ ያጋጥምህ ይችላል ምንም ባላሰብከው መንገድ ጤናማ ሆነ በመራመድና በመንቀሳቀስህ ብቻ ህይወትን ምስቅልቅሉን ለማውጣት ሌት ተቀን የሚጥር የሚለፋለ ወንድሜ ንቁ ሁን ነገ የሚመጣብህን ክፉ ነገር ሁሉ ለመወጣት ራስን አዘጋጅ አመነኝ ያቺን ቀን ካለፍካት አንተ ጠንካራ ሰው ነህ አወዳቸዋለሁ አው እንግዲህ ክብር ለመከላከያ ሰራዊታችን አው የነንም ደሞ በማለቴ ብዙ ጣላት እንደማፈራ አቃለሁ ነገር ግን አሁን እዚህ ቆሜ ከናንተ ጋር አሱ ለመነጋገርም ሆነ ለመተንፈስ ምክንያቱ አንዱ እንደነዚህ አይነት ምስኪን የሆኑ ወታደሮች ናቸው እነዚህ ወታደሮች ይሄንን ዩኒፎርም የለበሱት አገር ለመምራት አይደለም አገር ለመጠበቅ እንጂ እነዚህ ምስኪን ወታደሮች ይሄንን ዩኒፎርም ለብሰው የሚዋጉት እኔ እዚህ ተንፍሼ እንድውል እንድስናና እንድቀመጥና ያለምንም ሐሳብ እንድተኛ ያደረጉኝ ወታደሮች ናቸው ስለዚህ ምን ጊዜም ስለነሱ ክብሬን ገልጽላችኋለሁ ማለት ነው በተረፈ ውድ የዩቲዩብ ቤተሰቦቼ ፍቅር ነው ለሀገራችንም ለኛም ለሁላችንም ሰላም እንድናገኝ ፍቅር መስበክ ያለብን ይመስለኛል ውድ የዩቲዩብ ቤተሰቦቼ ከዚህም ከዛም የሰበሰብኩላችሁ እንግዲህ የዛሬ ትንሽ ረዘም ትላልሽ ብቻ ቢሆንም እንግዲህ የእናንተን አስተያየት ፈልጋለሁ ላይክ ወይም ዲስላይክ አርጉ የፈለጋችሁትን ነገር አርጉ ይመቻችሁ የሚመቻችሁን አዲስ ለሆናችሁ ሰብስክራይብ አርጉ ከወደዳችሁት በተረፈ አንዲት ነገር ጠብ አድርጌላችሁ ልለያችሁ እኛንም ሰው የሴትዮ ደሙ ስለወደድኩ ነው ያቀርብኩላችሁ በሌላ አትተርጉሙት ሚያዝናና ነው ደስ ይላል ቋንቋውን ትርጉሙን ባላቅ ሴትዮዋ ደስ የሚል ነገር ነው የሚናገሩት ቅላጽያቸው ሆነታቸው ሁሉ ደስ ስለሚል ነው ደስ ብሎኝ ማቀርብላችሁ የተመቸኝ ነው ማቀርብላችሁ ለእናንተ ጥሩ ይሆናል ብዬ ማስበውን ስለዚህ ይመቻችሁ ይያልኩ ሰናበታችኋለሁ መልካም ጊዜ ይሁንላችሁ አፋጭ ሆኑ እናት እንደሆነ ያስተውቃሉ ደስ የሚል ቅላጽ ያላችሁ ደስ የሚል ነገር ነው ያቀርቡ መልካም ጊዜ ይሁንላችሁ ናአሙ ሐማሲናይ ናአሙ ናአሙ ሐማሲናይ ናአሙ ድቋጥራይ I'm a bagazine, so we sit down, I'm a bagazine, so we sit down.